ዛሬ መግለጫቸውን የሰጡት ሶስቱም ፓርቲዎች ከዚህ ቀደም የኢትዮጵያ መንግስት የህግ የበላይነትንና የዜጎችን በሰላም ወጥቶ የመግባት መብት እንዲያረጋግጥ ሲወተውቱ መቆየታቸውን አስታውሰው የህግ ይከበር ጩኸቶች ሰሚ አጥተው ሀገር የጥቂት ቡድኖች ሀብት ወደ መምሰል እየተጓዘች ነው ብለዋል። ሀገሪቱ በዚህ ሁኔታ ውስጥ እያለችም መንግስት በአማራ ክልል ህግ ማስከበር በሚል የጀመረውን ዘመቻ ተቃዋሚ ፓርቲዎችን፣ ምሁራንን፣ ጋዜጠኞችንና የማህበረሰብ አንቂዎችን ለማሳደድ እየተጠቀመበት መሆኑን በመግለጫቸው ላይ አስፍረዋል። መንግስት በዚህ ሂደት ያሰራቸውን ሰዎች እንዲለቃቸውም ጥሪ አቅርበዋል። በህግ ማስከበር ሰበብ የታፈኑ ንጹሐን፣ ጋዜጠኞች፣ ማህበረሰብ አንቂዎች፣ የፋኖ አባላትና ቤተሰቦቻቸው፣ ምሁራን፣ የጸጥታ ተቋማት ተመላሾችና አባላት፣ የፓርቲ አመራርና አባላት እንዲለቀቁ፣ መንግስት ጠርጥሬያቸዋለሁ ብሎ ካሰበ ደግሞ ተገቢውን የህግ ሂደት በመከተል ለፍርድ ቤት ከማቅረብ ጀምሮ መሰል ሰብአዊ መብቶቻቸው እንዲከበሩ እንጠይቃለን። የህግ ማስከበር ዘመቻው በህግ አግባብ ብቻ መፈጸም እንዳለበትም አሳስበዋል። ማንኛውም የህግ ማስከበር ስራ በሚሰራበት ጊዜ ሀገር ውስጥ ህግና ህግ አግባብን ብቻ ተከትሎ መመሰል ህጋችን ምን አንድ ሰው አካሉ የመጠበቅ መብት አለው እዛ ጋ ሄድና ያ ሊደፈር የሚችለው በፍርድ ቤትና በፍርድ ቤት ትእዛዝ ብቻ። አንድ ሰው ቁጥጥር ስር ሊውል የሚችለው በወንጀል ከተጠረጠረ ጉዳዩ መርማሪ ፖሊስ የሚመለከተው አካል ለፍርድ ቤት አቅርቦ ፍርድ ቤት የእስር ትእዛዝ ካወጣበት በኋላ በዛ የእስር ትእዛዝ መሰረት ቁጥጥር ስር ይውላል። ቁጥጥር ስር ከዋለ በኋላ ቢበዛ 48 ሰዓት ባልሞላ ጊዜ ውስጥ አግባብ ባለው ፍርድ ቤት ቀርቦ ጉዳዩ መታየት መጀመር ነው። ታሳሪዎች ማን እንዳሰራቸው፣ ለምን እንደታሰሩ፣ የት እንደታሰሩ ፍርድ ቤት ቀርበው ደግሞ ጉዳያቸው መታየት መጀመር መቻል አለበት ነው ያለ ነው። ከዚህ ውጭ ከሆነ ከህግ አግባብ ውጭ ስለሆነ እነዚህ ሰዎች ነፃ የመደረግ መብታቸው ተጠብቆ ወደ ቀደመ ህይወታቸው መመለስ መቻል አለባቸው። ይህንን አድራጊም ደግሞ ለጥፋቱ ይቅርታ መጠየቅ መቻል አለበት። ግልጽ የሰሜን ኢትዮጵያው ጦርነት ክልሎችን ማውደሙንና ኢትዮጵያን እንደ ሀገር ማክሰሩን የገለጹት ሶስቱ የፖለቲካ ፓርቲ አመራሮች በሀገሪቱ የሚታዩትን ችግሮች ለመፍታት የተቋቋመውን ሀገራዊ ምክክር ኮሚሽን እንደሚደግፉ ተናግረዋል። ሶስታችንም ፓርቲዎች በጸና አቋም ሀገራዊ ምክክሩ ህዝባችን በሰላም የሚኖርባትን የህግ የበላይነት የተከበረባትን የተግባባንባትን በሰላም ወጥተን ገብተን የምንኖርባትን ሀገር እንድትኖረን የሚያደርግ ብቸኛው ቁልፍ መንገድ ስለሆነ የትኛውም ተግዳሮት ቢመጣ የምክክር ሂደቱ እንደሚቀጥል ሶስታችንም ፓርቲዎች አቋማችን መሆኑን እንዲታወቅልን እንፈልጋለን። የተቃዋሚ ፓርቲዎቹ መግለጫ የሀገሪቱን ኢኮኖሚያዊ ጉዳዮችንም የዳሰሰ ሲሆን መንግስት አሁን እየታየ ያለው የዋጋ ግሽበትና የኑሮ ውድነት ሚሊዮኖችን ለከፋ ረሃብ ከመዳረጉ በፊት በኢኮኖሚ ውስጥ ጣልቃ ገብቶ ገበያውን እንዲያረጋጋ ጠይቀዋል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።